ኮሮና ቫይረስን ለመከላከል ማህበረሰቡ ከወረርሽኙ እንዲጠነቀቅ አስቸኳይ ጊዜ አዋጅ በትግራይ ምክር ቤት መጽደቁን ይታወሳል። በአዋጁም ህብረተሰቡ ማህበራዊና ሃይማኖታዊ ክዋኔውን ርቀቱን በመጠበቅና አቤቱ ሆኖ እምነቱን እንዲከውን በአዋጁ ተደንግጓል። ይህንን መሰረት በማድረግም ከሃይማኖት አባቶች ጋር ቆይታ አድርገናል። እንድትከታተሉን እንጋብዛለን። ወረርሽኙ ያው ዓለም አቀፍ ወረርሽኝ ነው። ከባድም ነው። በብዙ መልኩ ያው የሰው የልፈተ ህይወት አለ፣ ኢኮኖሚን ይጎዳል እና ወረርሽኙ ብቻ ከባድ ነው። እንደሚታየው ከባድ ነው። እንግዲህ በምን ምክንያት እንደመጣ የሚያውቀው ራሱ እግዚአብሔር ነው። ግን በቅዱሳት መጻሕፍት እንደተነገረው ሰዎች እግዚአብሔርን ማወቅ ማምለክ በዘነጉ ጊዜ እንደዚህ ያሉ መቅሰፍቶች ሁልጊዜ ይታዘዛሉ። በቅዱስ መጻሕፍት ተመዝግበው የምናገኛቸው አሉ። እስራኤላውያን በበደሉ ጊዜ ብዙ ጊዜ ሲቀጡ እናያለን። አሁን ለምሳሌ የስቅለቱን ምሳሌ እየሆነ ራሱ የባህሪ አምላክ ወልድ ኢየሱስ ክርስቶስ ሙሴ በምድረ በዳ እባብን እንደሰቀለ ሁሉ የሰው ልጅ የሚሰቀል ዘንድ ይገባዋል ብሎ ያስቀመጠው ቃል አለ። በዘኍልቍ ምዕራፍ 21 ላይ ቁጥር 8 ላይ እስራኤላውያን እጅግ በበደሉ ጊዜ በእባብ እየተነደፉ ነበር። ሙሴ ወደ ህዝቡ ላይ ህዝብህን ይቀርባል ማረው ሲል እግዚአብሔርም ለህዝቡ ይመለሳል። ብዙ ሰዎች ነበር የሞቱት። እንግዲያስ የናስን እባብ ስራና በላማ ላይ ስቀል ይለዋል። የተነደፉት በበሽታ የተመቱት ሁሉ እባቡን ይመልከቱ ከደዌ ስጋቸውም ይፈወሳሉ ሲለው ሁሉም የተሰቀለውን እባብ እየተመለከቱ የዳኑበት ወቅት አለ። 18:19:19 ይኸውም ከዓለም ጦርነት በኋላ ነበረ። ያኔ ለዛንኑ ቫይረስ የስፓኛ ቫይረስ ተብሎ ነበረ የተሰየመው። የዓለምን 1/3 አጥፍቶ እንደነበረ ነው ታሪኩ የሚነግረን። ሰሜን አፍሪካ ካልሆነ ሞላውን አፍሪካ ደርሶ አልነበረም። አገራችንን በዛ በሚያስፈራ መልክ ደርሶ አልነበረም። ሌላ በተለያየ ጊዜ ሕክምና ስላልነበረ ተሽቦ ለምሳሌ ሲገባ ብዙ ሰዎችን እያጠፋ ነበረ። ተሽቦ በገባበት ቤት ሕይወቱን ለመስጠት ካልሆነ በስተቀር እቀራለሁ ብሎ ወደዛ ቤትም ብቅ የሚልም አልነበረም። ሞት ቢያጋጥመውም ተሸሽገው ሌሊት ነበረ የሚቀብሩት። ያንን ራሴ በእድሜም ደርሼበታለሁ እና አንዳንዴ ይሄ በአካባቢያችን ቋንቋ ፌራ እየተባለ በእንደዚሁ መልክ የሚስፋፋ በሽታ ይታይ ነበረ። እንዲህ ያሉ ተላላፊ በሽታዎች በሀገራችን ብዙ ጊዜ የተለመዱ ናቸው። ተላላፊ በሽታዎች ይሏቸዋል። አንዳንድ ጊዜ ደግሞ ፌራ በሽታዎችም ተብለው ይጠራሉ። ምንድነው የሚደረገው? የታመመው ቤት ያው ለብቻ፣ ሰዎቹ ደግሞ ያው አንዳንዱ ወደ ላይ ይሄዳሉ። ተይዘዋል ተብለው ተጠረጠሩ ደግሞ ዋሻ ነው የሚገቡት። ራሱ ሄደ ዋሻ ይቀመጣሉ። ያ እስከሚያልፍ ድረስ ይደረጋል። በተለይም በታሪክ በጣም የሚታወቀው
የዳር በሽታ ተብሎ የሚታወቅ አደገኛ ተላላፊ በሽታ ነበረ የነበረው እና ያ ብዙ ሰው ፈጀ። አሁን ራሱ የዳር ሚካኤል ሰዎች የሚያጥኑት ቆሻሻውን ለማጥፋትና አካባቢውን ለማጽዳት ተብሎ ነው። ያ በጣም ኃይለኛ መቅሰፍት ነበረ፣ ሰዎችን ይገል ነበረ። እንግዲህ አሁን ያለውና ያን ጊዜ የነበረው አሁን ዓለም አቀፍ ነው። ያን ጊዜ ዓለም አቀፍ ይሁን አይሁን የምናውቅበት መንገድ አልነበረም። እንደዚህ አሁን የተቀራረበሽበት ሁኔታ ያሉን ሚዲያዎች አልነበሩም። ያም ከአባቶቻችን ታይዞ የመጣውና ያዩና የነበሩ ሰዎች ስለነገሩን ነው። ነገር ግን ያው ከእግዚአብሔር በታች ደግሞ ሰዎች ያን ጊዜ የሚከላከሉት ከታመሙት በመራቅ ነው። አንድ ሰው ብቻ አስተማሚ ይቀመጥና ሌላው ከዚያ ቦታ ይርቃል። በቀላሉ ወረርሽኙ ይገታ ነበረ። በዚህ መልኩ ነው እንጂ ተደጋጋሚ እንዲህ ያሉ በዓለም ላይ ይታያል፣ ይገለጻል። አዲስ ነገር አይደለም። ግን በተለያየ ምክንያት ያው ሕክምናም እየተገኘላቸው ይጠፋሉ። ይህ ደግሞ ለጊዜው ሕክምናው አልተገኘም። ያለው አማራጭ ሰዎች እርስ በርሳቸው መራራቅ ነው። ያለ አማራጭ ለጊዜው ይሄ ነው። ጥበባኖች የተጠበቡበት እውቀታቸውን ባዶ ብልጠታቸውን ሞኝነት ያደረገበት ነው። ስለዚህ እንደዚህ አይነት ጥፋቶች በዚህ ተለያየ ጊዜ እየተፈጸሙ ነበር። እስራኤል በሚወጡበት ጊዜ ሁሉ ምንድነው ያለው? ሁላችሁም ከቤታችሁ እንዳትወጡ። ስፔሻል በይበልጥ እስራኤላውያኖች የመጨረሻው መቅሰፍት የበኩር ልጃቸው እንዲሞት የተደረጉት እነሆ እስራኤላውያኖች እንዳይወዱ ግን ከቤታችሁ እንዳትወጡ የታረዳችሁ የበጉን ምልክት በራችሁ ላይ ቀቡት፣ በራችሁ ላይ ቀቡት። ከዛ በኋላ ግን የደሙ ምልክት የሌለበት ቤት በሙሉ የበኩር ልጆቻቸው እንስሳት አልቀረም፣ በኩር የሆነ በሙሉ አልቋል። ከዛ በኋላ እስራኤልን ልቀቅልን፣ ሂድልን፣ አስወጣልን ብለው በፈርዖን ላይ እስኪያምጹበት ድረስ የነበረ መቅሰፍት ነበር ይሄ መቅሰፍት። ከዛ በኋላ እስራኤላውያኖች የወጡበት ይሄንን በዓል ፋሲካ ብለው ያከብሩታል። ፋሲካ ደግሞ ክርስቶስ የተሰቀለበት ጊዜ ነው። በቤቱም ሆኖ መስገድ ግን ይቻላል። በቤቱ ሆኖ እየተከታተሉ በቀጥታ ይሰራጫል። ቀጥታ በቤቱ ሆኖ መስገድ ይቻላል። ምንም የሚከለክል የለም። ትልቁ አካላችን ከእግዚአብሔር ጋር ከሆነ ከእግዚአብሔር ጋር አይምሯችን ከእግዚአብሔር ጋር ከሆነ ቦታ አይከለክለንም። እግዚአብሔር በሁሉ አለ። እግዚአብሔር በሁሉ አለ። ህንፃው እኮ አንድ ላይ ተሰብስበን እንድናመልክትበት እንጂ ህንፃው በራሱ አይደለም የሚመለከው፣ እግዚአብሔር ነው የሚመለከው። በየትኛውም ቦታ ሆነን የምናመልከው እዚሁ እኛ ከሰከርኩ እኔ ቤተ ክርስቲያን ነኝ። ሌላውም እዚያ ሆኖ ከሰገደ እሱ በቤተ ክርስቲያን እሱ ቤተ ክርስቲያን ነው። ይሄ እንዲያውቁት ነው። ግልጽ መመሪያ ከቤተ ክርስቲያን ይሰጣል። ግን ሊያውቁት የሚገባ ግን ወደ አንድ ቦታ አልታከብን አላመለኩም ማለት አይቻልም። በቃ እዚያ ሁኛ እዚያ የሚሰጠውን ትምህርቱን፣ ጸሎቱን፣ ስግደቱን መከታተል የሚቻልበት መንገድ አለ ለማለት ፈልጌ ነው። ቅዱስ ሲኖዶስም መመሪያ አውጥቷ ቤተክርስቲያን መመሪያ አውጥታበታለች ለዚህ ጉዳይ። ይህ በሽታ በመነካካት ነው የሚመጣው። አሁን አለ የለም ብለን የምናውቅበት ደረጃ የለም፣ አይታይም። በማይክሮስኮፕ እንኳ ፈልጎ የማይታይ ቫይረስ ነው። ስለዚህ እስከማናቅ ድረስ መድኃኒትም ስላልተገኘለት ያለው መድኃኒት ምክር ነው። እርሱም አታድርጉ የተባሉትን ነገሮች በመነካካት ከሆነ አለመንካት፣ በመቀራረብ ከሆነ አለመቀራረብ፣ መፍትሄ ይሄ ብቻ ነው። ህዝባችንን የምንወድ ከሆነ ቤተ ክርስቲያን ሰው ከሆነ ሶስት ነገሮች አሉ። ቤተ ክርስቲያን ህንፃው ነው፣ መሰብሰባችን ነው፣ ግለሰብም ቤተ ክርስቲያን ነው። ስለዚህ የዚህ የግለሰብ ስብስብ ውጤት በአንድ በህንፃው ላይ መገኘት ነው የሚሆነው። ይሄንን ለማግኘት የግድ ህዝብ ሰው መገኘት አለበት። ሰው ደግሞ ካለቀ ማንን ነው የምታስተዳድረው? ማንን ነው የምትመራው? ህዝብስ መንግስት ማንን ነው የሚመራው? ህዝብን አይደለም እንዴ? ህዝብን ለመታቀብ ይሄ ከሆነ መራራቅ ነው መፍትሄው።
ስለዚህም ነው በዚያ አቀጣሚ እኮ በኢሳይያስ ምዕራፍ 26 ቁጥር 20 ላይ በርህ ወደ ቤትህ ገባ በውስጥም በኩል እንደውም ዝጋ ነው የሚለው በውጭ ሰው ከፍቶበት እንዳይገባ በውስጥም ዝቆልፈው ነው የሚለው ስለዚህ እዛ ቦታ ላይ ሆነን ግን እግዚአብሔርን አናገኝም ማለት ግን አይደለም እግዚአብሔር በኩሌ ሙሉ ነው በሁሉም ቦታ የሞላ አምላክ ነው ባለንበት ይሄን ማለት ግን ከቤተክርስቲያን ራቅን ማለት ግን አይደለም እኛው ቤተክርስቲያን ከቤተክርስቲያን ላይ ይህችን መቅሰፍት የምናልፍበት ዘዴ ስለሆነች እችን ዘዴ እንጠቀም ነው ነገ ህዝባችንን ለማግኘት እግዚአብሔርን የክርስቶስ ያስተማረን ነገር እስቲ ተግባራዊ እናድርግ ስግደት ከሆነ ወዴት ነው የምንሰግደው ወደ ታቦቱ ነው እንዴ ወደ ህንጻ ነው የምንሰግደው ለእግዚአብሔር ነው ስግደት ለእግዚአብሔር ብቻ ነው አምልኮ ለእግዚአብሔር ብቻ ነው ካልን እግዚአብሔር ደግሞ በሁሉም ቦታ አለ ካልን በሆነ ቦታ ሆነን በትህትና በልብ በእምነት በተስፋ ወደ እግዚአብሔር መጸለይ ነው ያለብን ቤተክርስቲያን መጥተን የምናደርገው ስግደትና ቤታችን ውስጥ አርገን የምናደርገው ስግደት ሁሉም ወደ አምላክ ነው በቤተክርስቲያን አርጎ የሚያልፍ ኤሌክትሪሲቲ አይደል ከአማኝ ወደ ፈጣሪ የሚሄድ ነገር ነውና ካስፈልጋችሁ ሻማብሩ ቤታችሁ ውስጥ መስቀል ካለ እመቤታችን አማላጅነት የምናምን ክርስቲያኖች ካሉ እዛ መብራትን እናብራ ቀላል ነው ራሱ የእምነት ምልክት ነው መብራቱ ስለሆነ በዚህ መልክ ብናሳልፈው የእግዚአብሔር ክህደት አይደለም የቤተክርስቲያን ትእዛዝ ክህደትም አይደለም ይሄ አንቀጽ ሃይማኖትም አይደለም ላይሱ መጀመሪያ እስያ አውሮፓ አሜሪካ ስለገባ ኢትዮጵያ ከመግባቱ በፊት ከዛ የኛ ቤተክርስቲያን ማዕከልነቱ ሮም ስለነበረ ስለሆነም ሪሰሊንግ አጳሳት ፍራንቺስ ትእዛዝ አውርደው ነበር መመሪያ ኋላ በአገራችን መንግስትም የጤና ባለሙያዎቹን የነገሩን አስቀድሞ ነበር መመሪያው የወረደው ይሄ እንደ አዋጅ ሳይነገር ስለሆነ አሁንም አንድ የመንግስት መርሆ ትእዛዝና አዋጅ መከበር አለበት ሁለት የጤና ባለሙያዎች ምክር መከበር አለበት ሶስት የቤተ እምነቶች ውረት ተዋረድ እስከ ቁሸትና ጣቢያ የወረደውን ትእዛዝ መፈጸም አለበት ሐኪሞች የሚሉን ያሉ ተራራቁ ታጠቡ አፍንጫ አይናችሁና አፋችሁን አትይዙ ስለ ንጽህና ከባብና አካላዊ ንጽህናን እየተናገሩን ነው ምክንያቱ ከያዘን መድኃኒት የለውምና ነው የመንግስት ትእዛዝ ስለ መራራቁ ምናምን አይደለም አትሰበሰቡ ነው ብላክ ኤንድ ዋይት ስለሆነ ምክንያቱ ከተሰበሰብን የጤና ባለሙያዎች የሚሉንም ስለምናፈርስ ነው ስለሆነ አሁን ጊዜው እስኪያልፍ ድረስ መጠንቀቅ እና መጠንቀቅ ብቻ ነው መድኃኒቱ ምክንያቱ እግዚአብሔር ይመስገን ልለው አላውቅም ከሀብታሞች አገር መጀመሩ ለእኛ ትልቅ እድል ነው የሰጠን በእኛ ቢጀመርማ አሁንም እዚህ እኔ እና እናንተ ማናወራም ነበር ምናልባት የምቀበረን ሳናገኝ አልፈን ነው ይሁን ግን ሁለቴ አይቀጣምና እግዚአብሔር ለደሆች እድገት ላላሉት አገሮች በስተመጨረሻ ነው ደርሶን ያለ እና ከዚሁ ደግሞ መማር አለብን ሲኖዶስ የተነገረ አለ ይሁን ምእመናን በቤታቸው ሆነው እንዲጸልዩ በአንድነት እንዳይሰባሰቡ የአካል መቀራረብ እንዳይኖር ምክንያቱም በሽታው በእነዚህ ነው የሚመጣ ይሄ ታውጇል በቤተክርስቲያኒቱ ግልጽ በሆነ ሁኔታ የታወጀ ነው ይሄ በእኛ ብቻ ቤተክርስቲያን ግን የተደረገ አይደለም ዓለም አቀፍ አብያተ ክርስቲያናትም ይሄንን መፍትሄ ነው ብለው ወስደዋል የሁሉም አብያተ ክርስቲያናት ይሄንን መፍትሄ ነው ብለው ሌሎቹ ለምሳሌ ያለፉት የሆሳይናን በዓል ያከበሩትም በዚህ መልኩ አሳይተዋል በዚህ መልኩ ነው የተከበረው ግን ይሄ ማለት መናን ያንን በዓል በዓሉ ተሽሯል ወይም ደግሞ በዓሉ ማክበር ተተዋል ማለት አይደለም
ባሉበት ነው ያን በዓል ያስባሉ ያን በዓል ያከብራሉ ይጸልያሉ ይጾማሉ ሁሉንም በቤተ ክርስቲያኒቱ የሚታዘዘውን ያደርጋሉ በሚዲያ ደግሞ እየተላለፈ ነው ስለዚህ ይሄንን ለማድረግ ቤተ ክርስቲያን እየተጠ ትልቁ መመናኑ መቀበል አለባቸው ኢሪያላይሱ ዋናው የወጣበት ምክንያት ነው እንዴት ወጣ ለምን ወጣ ነው ብዙ ሰዎች ይሄ አሁን ማህበራዊ ሚዲያ እንደ ድሮ አይደለም በፊት መክሰፍ ሲመጣ በዛች ቦታ ላይ ማልቆ በሌላ ሀገር ምን እንደተደረገ እንዴት እንዳለፈ አይታወቅም አሁን ግን ሶሻል ሚዲያው ያለውን ነገር እንደ አንድ መንደር ስለሆነች እዛ ጋር የተፈጠረውንም እዚህ ጋር እንሰማለንና በሚዲያ የሚተላለፍ አለ አሁን በሚዲያ የሚተላለፍ ፖለቲካሊ አይነት የሚንጸባረቅ አለ ይሄ ፖለቲካ አይደለም የመኖርና ያለመኖር ውሳኔ ነው የመኖርና ያለመኖር ፖለቲካ ለከዚህ ጋር ምንም ግንኙነት የለውም ፖለቲካ ከነገ በኋላ ሊደርስበት የሚችል ነው አሁን ግን ህዝቡን ማትረፍ ነው ህዝብን ማትረፍ የምንችለው ደግሞ አዋቂያኖቹ በአለም ደረጃ ላይ መፍትሄው ምንም አልተገኘለትም ነው ይያል ያሉት መፍትሄው ምንድነው እነኛ አሁን እየተቀመጡት ሀኪሞቹ ያስቀመጡ ባለሙያዎቹ ያስቀመጡት ነው መንግስትም ያስቀመጠ ያለው እንጂ መንግስት የራሱ የፖለቲካ ማስፈጸሚያ አስቀምጧል በያላም ነው ምክንያቱም በአለም ደረጃ ላይ ምሁራኖች ጠቢባኖች ያስቀመጡት መፍትሄው ላይ ያስቀመጡት ነው መንግስት ደግሞ ህዝብን ያስተዳደረ ስለሆነ ለህዝቡ የሰጠው ይሄንን የጠቢባኖቹን ምልክ ነው ስለዚህ ቤተክርስቲያንም ለህዝቡ የምትታሰብ ከሆነ ነገ ደግሞ ህዝቡን ማግኘት የምትፈልግ ከሆነ ይሄንን ነው ማድረግ ያለባት ነው ምናልባት ብፁዕ ነን ቅዱስ ነን ይሄ በሽታ እኛን አይመለከተንም የሚሉ ከሆነ ከሰው መንገድ ያልሆኑ ሊሆን ይችላሉ ነው አንድ ነገር ንቃወመው የሚገባ እኔን ይጎዳኛል ስነው መቃወመው ይሄ አዋጅ እኔን ይጎዳኛል ስለዚህ የሚጎዳይ ከሆነ ደግሞ አልቀበለውም ነው አሁን አዋጁ እንደሚታየው እናንተን ይጎዳል ነው የተባለው ማለት እናንተን ይጎዳል አዋጁ ፖለቲካው አይደለም ሙያው ነው ማለት እናላ ተግባራው የሚያደርገው መንግስት ስለሆነ ነው እንጂ መጀመሪያ ከባለሙያዎች ነው የመጣው ከክምና ሰዎች ነው የመጣው ይሄ ከሆነ መፍትሄ ሊደረግበት የሚገባው በዚህ መልኩ ብለው ባቀረቡት ሐሳብ ነው ሊሆን የሚችለው እኔ እንደሚመስለኝ እንደዚያ ነው እኔ በሽታውን አይነካኝ ምክንያቱም ፍጡራን አይደለሁም ማለት ይችላል ያን ካለ ነው ሊቃወም ይችላል እንደዚያ ካለለ የመቃወም መንገድ መኖር አለበት ለመቃወም እኮ መንገድ መኖር አለበት ለመቃወም እኮ እኔ ሰው አይደለሁም አንድ ነው እኔ ከመላእክቱ አንዱ ነኝ ስለዚህ አልታመምም አንድ ነው ስለዚህ ለመቃወም ይቻላል እንደ መብትም ነው መቃወም ግን ለመቃወም ምንድነው አንተን የሚጎዳው ስለዚህ ያን መቀስቀስ በዚያ ላይ ቀስቀሳ ማድረግ ወንጀል ሊሆን ይችላል ይሄ ትክክል አይደለም ማለት ወንጀል ሊሆን ምክንያቱም ሌላውን እየገፋፋሁት ላደጋ እየገፋፋሁት ነው ያ ሰው እየቢታመም ሐላፊነቱን ሊወስድ ይገባል እንዲያ ቤተክርስቲያን እንዲያብላ በታው ለምሳሌ ዝምራችሁ ይዱ ማለት ለታመሙ ሰዎች ሐላፊነት ልትወስድ ይገባታል ማለት ነው ያ አደጋለሁ ስለዚህ አዋጁ ለማን ነው ጉዳቱስ ምንድነው ጥቅሙስ መከልከሉ ጥቅሙ ምንድነው የሚለውን ሁሉም ስለሚያስብ ተግባራዊ የማድረግ ግዴታ አለበት ማለት ነው ከዚህ አንፃር ነው የሚታየው እኔ ግን በደሌን አቋዋለሁ ጥፋቴን አቋዋለሁ በበሽታ የመዳን ብቃት የሌለኝ ሰው ነኝ ብዬ ስለማስብ ሐኪሞቹ ያዘዙኝን ሰውኛውን መፈጸም አለብን ነው ሁላ ብቃት ያለው ሰው ብፁዕ በሰማይ ደስማይ የመጠቋ በዚህ ዘመን አለ ብዬ አላምንም ስለዚህ ሰውኛውን እንተከም ቤተክርስቲያን እግዚአብሔርን ግን ባንደንበት ብንማጸን በአንድ ላይ ሆነን ብንለምነው ይቅር ይለናል የነነዌ ህዝቦች ያደረጉት ይሄንን ነው የነነዌ ህዝቦች ይሄን ያደረጉት ነነዌ ህዝቦች በደላችሁ በስቷልና 3 ቀን ጾሙ ጸልዩን የተባሉት 3 ቀን ተዘክተዋል 3 ቀን እንዲያውም ይሄን አላደርግም ብሎ ነብዩ መሸሽ ጀምሮ ነበር መሸሽ ጀምሮ ወደ ባህር ሄዶ ነበር ባህሩ ግን ተናወጠበት ሰዎች ተጨንቀው እቃቸውን መደር ጀመረ ከእንቅልፉ ሲነቃ ሰው ተጨንቆ ማዕበል እየወጣ ነው እኔ ነኝ በደለኛ ነኝ አለው አሁንም ቢሆን እኔ በደለኛ ማዕበሉ ዝም እንዲል መቅሰፍቱ እንዲጸፋ ሁላችንም ዮናስ የተናገረውን ቃል ልንናገር ይገባናል ምንድነው እኔ በደለኛ ነኝ
ፖለቲከኛውም እኔ በደለኛ ነኝ ይበል፣ ሃይማኖተኛውም እኔ በደለኛ ነኝ ይበል፣ እግዚአብሔር ያመጣብንን መቅሰፍት እርሱ ይሰውርልናል። የነነዌ ህዝቦችም የዳኑት በእንደዚህ ነው። ሶስት ቀን ተዘግተው ነው ሳይወጡ ነው። እናንተ ህዝቦች ትጠፋላችሁ፣ እግዚአብሔር በእናንተ ላይ ቁጣ መጥቷል። ስለዚህ ሶስት ቀን ጾሙ፣ ጸልዩ። የምትጠባ ከብት እንኳን ጊደር እንኳን ከላም ጋር አልተገናኘችም እኮ። እንዲህ ነው ያደረጉት። ስለዚህ ይሄም በዚህ ዘመናችን የዚህ ዘመን ዘዎች ስለሆነ ተታሪክም ተጠያቂ እንዳንሆን ህዝባችን ከሚቀጥለው ትውልድ ጋር ለማገናኘት መንግስት ያወጣውንም ቤተክርስቲያንም የዘጋቸውንም መዋቅር ተግባራዊ ብናደርግ ነው ይሻላል። ኪርያላይሶን